ኦኬ እንዴት ናችሁ? ሁሉ ሰላም። በዛሬው ኬሚስትሪ የትምህርት ቪዲዮ እየላችሁ የቀረብኩት ለመጀመሪያ ዓመት የዩኒቨርሲቲ ተማሪ የሚሆን የኬሚስትሪ ትምህርት ነው። በዛሬ ትምህርታችን ጀነራል ኬሚስትሪ 1012 ዩኒት 1 ወይም ቻፕተር 1 ኢንሴንሻል አይዲያ ኢን ኬሚስትሪ የሚለው ነገር እናያለን ማለት ነው። ይህን ትምህርት ኖርማሊ ተከታታይ ቪዲዮዎችን ነው የምሰራላችሁ። ኦልሞስት በአጭር ጊዜ ጀነራል ኬሚስትሪ 1012ን ጠቅላላ ያሉት ማለት ነው። ሞጁሉ በጣም ሰፋ ያለ ቢሆንም የ11ኛ እና የ12ኛ ክፍል ኬሚስትሪ ባንድ መርጅ ተደርጎ ነው በዚህ ኮርስ መልክ የቀረበላችሁ። ስለዚህ ሌላ የኬሚስትሪ ኮርሶች እንዲሰራላችሁ የምትፈልጓቸውን ነገር ኢንቦክስ በማድረግ እኔም እሰራላችሁ ወይ ኮሜንት በመስጠት በአሪፉ አድርጌ ቪዲዮ እንሰራላችሁ እችላለሁ ማለት ነው። ስለዚህ 1.1 ኬሚስትሪ ኢን ኮንቴክስት ኬሚስትሪ ብለን የምንጠራው ምንድን ነው ማለት ነው። ስለዚህ ኬሚስትሪን ከመጀመሪያው መጀመር ይቻላል ማለት ነው። ኬሚስትሪ ኢዝ ብራንች ኦፍ ናቹራል ሳይንስ ዛት ስተዲ አባውት ስትራክቸራል ኤንድ ኮምፖዚሽን ኦፍ ማተር ነው። ማተር ኢዝ ኤኒቲንግ ዛት ሃቭ ኤ ማስ ኤንድ ኦኩፓይ ስፔስ ነው። ስለዚህ ኬሚስትሪ በምንጠራው የተፈጥሮ ሳይንስ ዘርፍ ነው። ስለ ማተር ኮምፖዚሽን እንዲሁም ስትራክቸር የሚያጠና ማለት ነው። ስለዚህ ኢን ኮንቴክስት ዘ ስተዲ ኦፍ ማተር ኤንድ ዘ ቼንጅ ዛት ማተር አንደርጎ። እዚህ ላይ የምትወስዱት ኬሚስትሪን በኮንቴክስት ደረጃ ስትረዱት ስለ ማተር የሚያጠና እንዲሁም ደግሞ ምን አይነት ቼንጆች ናቸው የሚፈጠሩት የሚኖሩት እሱን ነገር ነው ያለ ማለት ነው። ፊዚካል ኦር ኬሚካል ቼንጅ የሚለው ነገር እናይበታል ማለት ነው። ፎከስ የሚያደርገው ሃው ማተር ኢንተራክት አት ዘ አቶሚክ ኦር ሞለኪላር ሌቭል ነው። ትልቅ ፎከስ ፖይንቱ የኬሚስትሪ ማለት ነው። ሃው ማተር ኢንተራክት አት ዘ አቶሚክ ኦር ሞለኪላር ሌቭል ማለት ነው። እሱን ኢንተራክሽኑን እናያለን ማለት ነው። ስለዚህ ኬሚስትሪ አስ ዘ ሴንትራል ሳይንስ ኬሚስትሪ ከተለያዩ የሳይንስ ዘርፎች ጋር ሪሌትድ ይሆናል። ኬሚስትሪ ዊዝ ጂኦሎጂ፣ ኬሚስትሪ ዊዝ ፊዚክስ፣ ኬሚስትሪ ዊዝ ባዮሎጂ፣ ኬሚስትሪ ዊዝ ጂኦሎጂ ሊሆን ይችላል። ከብዙ ናቹራል ሳይንሶች ጋር ኮሪሌትድ ይሆናል ማለት ነው፣ ወይም ሪሌሽን አለው ማለት ነው። በዚህ መሰረት other scientific disciplines require an understanding of how matter behaves. some example ብንወስድ ለምሳሌ ፊዚክስ ስለ ኤሌክትሮኒክስ ዲቫይስ ብናወራ ሰሚኮንዳክተር እንድናቅ ያደርገናል ማለት ነው። እና ሰሚኮንዳክተር ደግሞ እንዴት ማኒፋክቸር እንደሚደረጉ ኬሚስትሪ ያለበት ማለት ነው። ስለዚህ ኬሚስትሪ ከተለያዩ ሳይንሶች ጋር ወይም ናቹራል ሳይንሶች ጋር ሪሌሽን አለው። ባዮሎጂ ጋር ብትወስዱ ባዮኬሚስትሪ ይኖራል ማለት ነው። ባዮኬሚስትሪ ደግሞ ስለ ባዮሎጂካል ሞለኪል ወይም ስለ ኦርጋኒክ ኮምፓውንዶች የሚያጠና ይሆናል ማለት ነው። ሌላው እዚህ ላይ መረዳት ያለብን ግሬድ 11 ስትማሩ ስለ ሳይንቲፊክ ሜትድ ወይንም ሪሰርች ሜትሮሎጂ እና ሪሌሽን አለው ማለት ነው። ወይም ሳይንቲፊክ ፔፐርን እንድታስተውሱ ያደርጋቸዋል ይሄኛው። ስለዚህ 1.1.2 ሳይንቲፊክ ሜትድ ይህን በዚህ አይነት መልክ እንድትረዱ ትፈልጋለሁ። ሳይንቲፊክ ሜትድ ላይ የምትወስዱት ብዙ ስቴፖች አሉት ወይም 4 ስቴፖች አሉት። ሜን 4 ስቴፕ አለው ማለት ነው። ፈርስት ዋን ኦብዘርቬሽን ነው። ኦብዘርቬሽን አለ ናቹራል ፌኖሜናውን ኦብዘርቭ ማድረግ ነው። የሚታዩ ኢቨንቶችን በማየት ሃይፖቴሲስ መልክ ማድረግ ይቻላል። ሃይፖቴሲስ ብለምንጠራው ቴንታቲቭ ኤክስፕላኔሽን ነው፣ ወይም ቴንታቲቭ ኤክስፕላኔሽን ኦፍ ኦብዘርቬሽን ነው። የኦብዘርቬሽን ግምታዊ ማብራሪያ ብለን እንጠራዋለን ማለት ነው። ከዚህ በመቀጠል ሃይፖቴሲስ ወይንም ቴንታቲቭ ኤክስፕላኔሽኑን በማየት ምን ፎርሙሌት ይደረጋል ማለት ነው። ኤክስፐሪመንት ነው። ኤክስፐሪመንት ብለምንጠራው ቴስቲንግ ነው፣ ወይም ቴስቲንግ ኦፍ ሃይፖቴሲስ ነው። ሃይፖቴሲሱን ቴስት ማድረግ ማለት ነው። እዚህ ላይ ቴስት ካደረግን በኋላ ሞዴል ቲዮሪ ነው። እዚህ ላይ ቲዮሪ ወይንም ሎውን ሜክ ማድረግ ነው 4ኛው ስቴፓችን። የመጨረሻው ፋርዘር ኤክስፐሪመንት ነው። እዚህ ላይ ሞዴል ቲዮሪ ብለን የምንጠራው ምንድነው? ብዙ ጊዜ ፋርዘር ኤክስፐሪመንት ሰርተን ኖርማሊ ወደ ቲዮሪ ነው ወይም ኮሚኒኬሽን ሜትድ ነው፣ ፔፐር ሜኪንግ ሲስተም ነው ይሄኛው ሞዴል ቲዮሪ ብለን ለምሳሌ በሎ ደረጃ የምትወስዱት ኒውተን ፈርስት ሎ፣ ኒውተን ሰከንድ ሎ የሆነ ቴስት ካካሄዱ በኋላ የተለያዩ ቲዮሪዎችን ማስቀመጥ ይቻላል ወይም ፖስቱሌት ማድረግ ይቻላል ማለት ነው። እዚህ ላይ ኤክስፐሪመንት ሲሰራ ኤክስፐሪመንቱ ፌል ካደረገ መልሰን ወደ ሃይፖቴሲሱ እንገባለን ማለት ነው። ሌላ ግምታዊ ነገር ይሰጠውና እንደገና ወደ ኤክስፐሪመንት ይሆናል ማለት ነው። በዚህ መሰረት ሳይንቲፊክ ሜትድን ማሰብ ይጠበቅባቸዋል ማለት ነው። ስቴፖቹን በደንብ ያዙልኝ። አሁን የምትይዙልኝ ኦብዘርቬሽን፣ ሃይፖቴሲስ፣ ኤክስፐሪመንት እንዲሁም ደግሞ ሞዴሊንግ፣ መጨረሻ ፋርዘር ኤክስፐሪመንት ነው። እሱ ያው 4 ሜን ስቴፖች ናቸው አሉት። እነዚህ አራቱን ኦብዘርቬሽን፣ ሃይፖቴሲስ፣ ኤክስፐሪመንት እንዲሁም ደግሞ ቲዮሪ ኤንድ ሎው ማለት ነው። እነዚህም አንድ መያዝ ይቻላል ማለት ነው።
ሌላው 1.2 ክላሲፊኬሽን ኦፍ ማተር ነው። ማተር ክላሲፋይ ይደረጋል። እንግዲህ ማተርን ክላሲፋይ ስናደርግ በሶስት አይነት ኢን ተርምስ ኦፍ ፊዚካል ስቴት ማተር ክላሲፋይ ኢንቱ 3 ጋዝ ስቴት፣ ሊኩዊድ ስቴት ኤንድ ሶሊድ ስቴት ብለን ክላሲፋይ እናደርገዋለን ማለት። ማተር ኢዝ አይዘር ክላሲፋይድ አስ ኤ ሰብስታንስ ኦር ኤ ሚክስቸር ኦፍ ሰብስታንስ። ይሄ ቅድም የነገርኳችሁ በስቴት መልክ ነው፣ ግን በሚክስቸር እና እንዲሁም ደግሞ ነን ሚክስቸር በሆነ ወይም በፒውር ሰብስታንስ መልክ በሁለት እንከፍለዋለን ማለት ነው። ስለዚህ ሰብስታንስ ብለን የምንጠራቸው ኢለመንት ፎርሞች ናቸው፣ የራሳቸው የሆነ ባህሪ ያላቸው። ስለዚህ እንደ ሜታል እያልን የምንጠራቸው ናቸው። እንዲሁም ደግሞ ኢለመንት እንዲሁም ኮምፓውንድ። ስለዚህ ፒውር ኢለመንቶች አሉ፣ ፒውር ኮምፓውንዶች አሉ ማለት ነው፣ ሚክስቸር ያልሆኑ። በዚህ መልክ በሰብስታንስ እና በሚክስቸር መልክ ልንጠራቸው እንችላለን ማለት ነው። ስለዚህ ሰብስታንስ ሃዝ ኤ ዲፊኒት ኦር ኤ ኮንስታንት ኮምፖዚሽን ኤንድ ዲስቲንክት ፕሮፐርቲ፣ የራሳቸው የሆነ ባህሪ ያላቸው ኮንስታንት ኮምፖዚሽን አላቸው ማለት ነው። ለምሳሌ ሶዲየም ክሎራይድ ሃቭ ኢትስ ኦን ፕሮፐርቲ ወይም የራሱ የሆነ ባህሪ ነው ያለው። በተጨማሪም ደግሞ ኢትስ ኮምፖዝድ ፍሮም ኦንሊ ሶዲየም ኤንድ ክሎሪን ማለት ነው። ከሁለቱ ብቻ ነው የተሰራው፣ የራሱ ባህሪ ብቻ ነው ማለት ነው ይሄኛው። ሌላኛው ኤግዛምፕል ሶዲየም ክሎራይድ፣ ዋተር፣ ኦክሲጅን ኢትስ ኤለመንት ነው። ስለዚህ ሰብስታንስ በሁለት ይከፍላል፣ ኤለመንት ፎርም እንዲሁም ደግሞ ኮምፓውንድ ፎርም ብለን እንጠራዋለን ማለት ነው። ስቴት ኦፍ ማተር ባይ ኔቸር በአሁኑ ሰዓት ላይ ሶስት ሜይን ስቴት ኦፍ ማተሮች አሉን፣ ጋዝ፣ ሊኩዊድ ኤንድ ሶሊድ ብለን የምንጠራቸው። ሶሊድ ብለን የምንጠራው ፓርቲክል ዊዝ ፓርቲክል ሃይሊ ኮምፓክትድ ናቸው፣ ማለት በጣም የተሳሰረ ኢንተርፓርቲክል ፎርስ አላቸው ማለት ነው። ስለዚህ ፓርቲክል ክሎዝ ቱጌዘር ኦርደርሊ ፋሽን ማለት ክሎዝሊ ናቸው እነዚህኞቹ፣ ወይም ክሎዝ ቱጌዘር አለም ደግሞ ፓርቲክሎቹ ምንድናቸው? ፓርቲክል ክሎዝ ቱጌዘር ኢን ኦርደር ፋሽን ይላቸዋል እዚህ ላይ። ኦርደርሊ ክሎዝ የሆነ የፓርቲክል ሴት አለው ማለት ነው ማንኛው ሶሊድ ስቴት። ሊትል ፍሪደም ኦፍ ሞሽን ነው። ስለዚህ ሞስት ኦፍ ዘ ታይም ሪጊጅ ናቸው ማለት ነው፣ ወይንም ፍሪሊ ሙቭ ማድረግ አይችሉም ማለት ነው ሶሊድ ስቴቶቹ። በተጨማሪ ስለ ሶሊድ ስታዩ ሶሊድ ሳምፕል ዳዝ ኖት ኮንፎርም ቱ ዘ ሼፕ ኦፍ ቲስ ኮንቲነር ነው። ስለዚህ የኮንቲነሩ ቅርጽ መያዝ አይጠበቅበትም፣ የራሱ የሆነ ሼፕ አለው ማለት ነው። ሬጉላር ሊሆን ይችላል፣ ኢሬጉላር ሊሆን ይችላል ማለት ነው። በዚህ መሰረት ሶሊድ ማለት ይሄ ነው። ሊኩዊድ ብለን የምንጠራው ኢትስ ኢንተርሚዲየት ቢትዊን ጋዝ ኤንድ ሶሊድ ነው ማለት ነው። በሶሊድ እና በጋዝ መካከል ያለ መካከለኛ ወይም ፍሪሊ ሙቭ የሚያደርግበት አለ። ፓርቲክሎቹ ሃይሊ ኮምፓክትድ አይደሉም፣ ግን ሞዴሬት የሆነ ነው፣ መካከለኛ የሆነ መቀራረብ አላቸው ማለት ነው። ስለዚህ ፓርቲክል ክሎዝ ቱጌዘር በት ኖት ሂልድ ሪጊድሊ ኢን ፖዚሽን ይለናል። ማለት ክሎዝ የሆኑ ናቸው፣ ከጋዝ የተሻሉ ናቸው፣ ግን ሪጊድ አይደሉም፣ ፍሪሊ ሙቭ ማድረግ የሚችሉ ናቸው በተቻለ መጠን ማለት ነው። ፓርቲክል አር ፍሪሊ ሙቭ ፓስት ዋን አናዘር ማለት ነው፣ በቀላሉ ሙቭ ማድረግ ይችላሉ። ሊኩዊድ ሳምፕል ብለን የምንጠራቸው ብዙ ጊዜ የእቃቸውን ሸፕ ይዛሉ ወይም የኮንቲነሩን ሸፕ መያዝ ይችላሉ ማለት ነው። ጋዝ ብለን የምንጠራው ደግሞ ሶስተኛው ስቴት ኦፍ ማተር ነው፣ የሶሊድ ተቃራኒ ነው ማለት ይቻላል ማለት ነው። ስለዚህ ፓርቲክል ራንደምሊ ስፕሪድ አፓርት ናቸው፣ በጣም የተበታተኑ ናቸው፣ ስፕሪድ የሆኑ ናቸው፣ የተነጣጠሉ ናቸው። ፓርቲክልስ ሃቭ ኮምፕሊት ፍሪደም ኦፍ ሙቭመንት ኦር ሞሽን ወይም ራንደም ሞሽን አላቸው ማለት ነው። ሌላው ኤጋዝ ሳምፕል አሱም ቦዝ ሼፕ ኤንድ ቮሊዩም ኦፍ ኮንቲነር፣ ሼፓቸውም ቮሊዩማቸውም ከኮንቲነሩ ጋር ነው ዲፔንድ የሚሆነው ማለት ነው። ሌላው ስቴት ኦፍ ማተር ካን ቢ ኢንተር ኮንቨርትድ ዊዝአውት ቼንጂንግ ኤ ኬሚካል ኮምፖዚሽን። ባይ ዘ ዌይ ስቴት ኦፍ ማተር ኢዝ ፊዚካል ፕሮፐርቲ ነው፣ ሪቨርሴብል የሆነ ፕሮፐርቲ ነው። ከአንደኛው ከሶሊድ ወደ ጋዝ ከጋዝ ወደ ሊኩዊድ ሊሆን ይችላል ማለት ነው። ስለዚህ ይህን አይነት ስቴት ኦፍ ማተር ብለን እንጠራለን ማለት ነው። ሶሊድ ወደ ጋዝ መቀየር ይችላል፣ ጋዝ ወደ ሶሊድ ሊሆን ይችላል። ስለዚህ ሲምፕሊ ፊዚካል ቼንጅ ብለን እንጠራለን ማለት ነው። ይሄኛው ሪቨርሲብል ቼንጅ ነው። ጋዝ ቱ ሊኩዊድ፣ ሊኩዊድ ቱ ሶሊድ ሊሆን ይችላል ማለት ነው። እዚህ ላይ አንድ የረሳውን ነገር ምንድነው? ሶሊድ ወደ ጋዝ ወደ ሊኩዊድ፣ ሊኩዊድ ወደ ጋዝ ሪኳየር ሂት ያስፈልገናል፣ ወይንም ኢንዶተርሚክ ነው ማለት ነው። አድ ሂት ነው። ነገር ግን ጋዝ ወደ ሊኩዊድ፣
ሊኩዊድ ደግሞ ወደ ሶሊድ ከሆነ መጀመሪያ የነበረው ሂት ሪሙቭ በማድረግ ነው ማለት ነው። ለምሳሌ እንውሰድና ሊኩዊድ የሆነ ወተርን በፍሪጅ ስትጠቀሙ ፍሪጁ ግዴታ ኤክስተርናል ኢነርጂ ያስፈልገዋል ማለት ነው። ሂት ጌን አድርጎ ነው ከዛ በኋላ ከሊኩዊድ ሰብስታንሱ አብዞርብ ያደርጋል ሂትን ማለት ነው። ስቴት ኦፍ ማተር ላይ ስትወስዱ በዚህ አይነት መልክ መግለጽ ይቻላል። ለምሳሌ ብንወስድ የመጀመሪያው ላይ ሶሊድ ነው። ሶሊድ ፓርቲክሎቹ ሞር ኮምፓክትድ ናቸው። የሊኩዊድ ደግሞ ትንሽ የተቀራረቡ ቢሆኑም ግን እንደ ሶሊድ ሞር ኮምፓክትድ አይደሉም ማለት ነው። እዚህ ላይ የጋዝ ግን በጣም የተበታተኑ ናቸው። ስፕሬድ አውት የሆኑ ናቸው እነዚህኞቹ ማለት ነው። ስለዚህ ሶስቱም ስቴት ኦፍ ማተር ይህን ይመስላል። ኦኬ ፊዚካል ቨርሰስ ኬሚካል ቼንጅ። ፊዚካል ቼንጅ ብለን የምንጠራው ዱሪንግ ዘ ቼንጅ ዜር ኢዝ ኖ ኒው ሰብስታንስ ፎርሜሽን። ፊዚካል ቼንጅ ማለት አዲስ ነገር የማይፈጠርበት ቲስ ሪቨርሲብል ነው ማለት ነው። ኬሚካል ደግሞ የሱ ተቃራኒ ነው ማለት ነው። ኢን ኬሚስትሪ ዊ አር ቺፍሊ ኮንሰርንድ ዊዝ ሃው አተም ቦንድ ዊዝ ኢች አዘር። ይህን በኬሚካል ወይ ፊዚካል የሚሆን ነገር እንረዳለን። ሶ ኤ ኬሚካል ቼንጅ ኢንቮልቭስ ሜክ ኦር ብሬኪንግ ኬሚካል ቦንድ ቱ ክሪኤት ኒው ሰብስታንስ። ስለዚህ ኬሚካል ቼንጅ ብለን የምንጠራው ቦንድን ፎርም በማድረግ አሊያም ደግሞ ብሬክ በማድረግ አዲስ ሰብስታንስ ፎርም የሚያደርግበት ክስተት ኬሚካል ቼንጅ ብለን እንጠራለን ማለት ነው። ኬሚካል ቼንጅ ኢንቮልቭ ሜኪንግ ኦር ብሬኪንግ ኬሚካል ቦንድ ቱ ክሪኤት ኒው ሰብስታንስ ዱሪንግ ኬሚካል ቼንጅ ዜር ኢዝ ኒው ሰብስታንስ ፎርሜሽን። አዲስ ነገር ይፈጠራል ማለት ነው። ኢት ኢዝ ነን ሪቨርሲብል ኢሪቨርሲብል ባይ ኬሚካል ሚንስ ማለት ነው። በኬሚካል ሚንስ መመለስ አይቻልም ይሄኛው ማለት ነው። ሌላው ከዚህ ላይ የምንረዳው ፊዚካል ቼንጅ አልተር ኤ ሰብስታንስ ዊዛውት ቼንጂንግ ኢትስ ኬሚካል አይዴንቲቲ ማለት ነው። ኬሚካል ቼንጅ ብለምጠራው ሲምፕሊ ቼንጅ ኢን ሳይዝ ቮሊዩም ሼፕ ሊሆን ይችላል ማለት ነው። ዊዛውት አልተሪንግ ኮምፖዚሽን ኦፍ ማተር የማተር ኮምፖዚሽን ጋር ምንም ግንኙነት የለውም። ኢትስ ሲምፕሊ ሪቨርሲብል ነው ማለት ነው። ተመላሽ ነው ማለት ነው ይሄኛው። ኦኬ ለምሳሌ ክራሽንግ መልቲንግ ኤንድ ቦይሊንግ እያልን ወይ መሰባበር ሊሆን ይችላል፣ ቦይሊንግ ሊሆን ይችላል፣ መልቲንግ ሊሆን ይችላል። እነዚህ ነገሮች ፊዚካል ቼንጆች ብለን እንጠራቸዋለን ማለት ነው። ኢለመንት ካኖት ቢ ሰፓሬትድ ኢንቱ ሲምፕለር ሰብስታንስ ባይ ኬሚካል ሚንስ። ኢለመንትን ወደ ትንሽ ወደ የሆነ ፓርቲክል መበተን አይቻልም በኬሚካል ሚንስ። ነገር ግን ኤሌክትሪካሊ በሆነ ነገር ሊበተኑ ይችላል። ምክንያቱም ለምሳሌ ሶዲየም ኢለመንት ቢኖረን የሶዲየም ኢለመንት አተም ፎርም ነው። ወደ ፕሮቶን እና ኤሌክትሮን ኒውትሮን ስፕሊት አውት መሆን ይችላል። ግን ይሄ ሲምፕሊ በኬሚካል ሳይሆን በኤሌክትሪካል ሚንስ ሊሆን ይችላል ማለት ነው። ሌላኛው አይረን፣ ሜርኩሪ፣ ኦክሲጅን ኤንድ ሃይድሮጅን እነዚህን ሲምፕሊ ወደ ተለያዩ ነገሮች መቃየር አይቻልም ማለት ነው። ኮምፓውንድ ቱ ኦር ሞር ኤለመንት ኬሚካሊ ኮምባይንድ ኢንዴፊኒት ሬሽዮ ነው። ኮምፓውንድ ብለን የምንጠራው ፍሮም ዘ ኔም ዋት ዩ አንደርስታንድ ኮምፓውንድስ አር a pure substance that built from two or more atom bind ኬሚካሊ ማለት ነው። በኬሚካል ሚንስ ባይንድ አድርገው የተፈጠረ ፒውር ሰብስታንስ ኮምፓውንድ ብለን እንጠራዋለን ማለት ነው። ሌላው ካኖት ቢ ሰፓሬትድ ባይ ፊዚካል ሚንስ። በፊዚካል ሚንስ ሰፓሬት መደረግ አይችልም ኮምፓውንድ ማለት ነው። ኤግዛምፕል ሳልት፣ ዋተር ኤንድ ካርቦን ዳይኦክሳይድ እነዚህ በኬሚካል ሚንስ ሰፓሬት ማድረግ አይቻልም ማለት ነው። ስለዚህ ሌላው ሜክስቸር ነው። እንግዲህ ማተርን በሁለት እንከፍለዋለን፣ ሜክስቸር እና ሰብስታንስ ብለን። ሰብስታንስ ያልነው ኤለመንት እንዲሁም ደግሞ ኮምፓውንድ ነው ማለት ነው። ይሄኛው ደግሞ ሜክስቸር ነው። ሜክስቸር ኢዝ ኤ ፊዚካል ኮምቢኔሽን ኦፍ ቱ ኦር ሞር ሰብስታንስ፣ ሁለትና ከዛ በላይ የሆኑ ሰብስታንስ ፊዚካሊ ኮምባይንድ አድርገው በት ኖት ኬሚካሊ፣ ይሄ ሜክስቸር ተብሎ ይጠራ ማለት ነው። ለምሳሌ እንውሰድና ሶዲየም ክሎራይድ ኢን ዋተር፣ ሁለቱ ፊዚካሊ ነው ኮምፖዝድ የሆኑት፣ ነገር ግን ሁለቱን ሰፓሬት ማድረግ ይቻላል ባይ ፊዚካል ሚንስ፣ በኢቫፖሬሽን ነው ይቻላል፣ በተለያየ ነገር ሁለቱን ግን ሰፓሬት ማድረግ ይቻላል ማለት ነው። ሶ ሰብስታንስ ሪቴን ዲስቲንክት ዋት ሰብስታንስ ሪቴን ዜር ኦን አይዴንቲቲ፣ የራሳቸውን አይዴንቲቲ ይዘው ነው የሚቀመጡት። ስለዚህ ለምሳሌ ሶዲየም ክሎራይድ እና ሌላ አፈር ወይንም ሱጌርን ከሌላ ሰብስታንስ ጋር ሚክስ ብታደርጉ ፊዚካሊ ምንም አይነት ሪያክሽን ካልሰራ ሁለቱንም አይዴንቲቲያቸውን በአይናችሁ መለየት ትችላላችሁ። ሶ ዩ ካን ዲቴክት ዘ አይዴንቲቲያቸውን ወይም አይነታቸውን በአይናችን መለየት እንችላለን ወይም ዲቴክት ማድረግ እንችላለን ማለት ነው። ኖ ዩኒቨርሳል ኮንስታንት ኮምፖዚሽን
ማለት ዩኒቨርሳሊ ኮምፖዝድ የሆኑ አይደሉም ማለት ነው እነዚህኞቹ። ስለዚህ ሚክስቸር ብለን የምንጠራው ሌላው ካን ቢ ሰፓሬትድ ባይ ፊዚካል ሚንስ ነው። ኮምፖነንቶቹን በፊዚካል ሚንስ ሰፓሬት ማድረግ ይቻላል ማለት ነው። ይሄኛው እዚህ ላይ እስቲ ኤግዛምፕል ብንወስድ ሹገር አይረን፣ ሹገር ወተር እንደዚህ አይነት ሚክስቸር ቢሰጠን ይሄ ኖርማሊ ሹገሩ ከአይረን ጋር ለጊዜው ሪያክሽን አይሰራም። እንዲሁም ደግሞ ሹገሩ ከወተር ጋር ሪያክሽን መስራት አይችልም፣ ግን ሶሊብል ሊሆን ይችላል። ባይ ፊዚካል ሚንስ ለምሳሌ ሹገር ፍሮም አይረን በማግኔት ሰፓሬት ማድረግ ይቻላል። ፊዚካሊ ምንም ነገር ሳይሆኑ ስሪታቸውን ሳንቀይረው። ሹገርን ከወተር ደግሞ በኢቫፖሬሽን ሰፓሬት ሊደረግ ይችላል ማለት ነው። ምክንያቱም ኤኒ ሰብስታንስ ሃቭ ዜር ኦን ቦይሊንግ ፖይንት ኤንድ መልቲንግ ፖይንት በዛ መሰረት ሊለዩ ይችላሉ ማለት ነው። ሞለኪላር ኮምፓሪዥን ኦፍ ሰብስታንስ ኤንድ ሚክስቸር አተም ኦፍ አን ኤለመንትን በዚህ አይነት መልክ ብታዩ፣ ሌላኛው እዚህ ላይ ሞለኪል ኦፍ አን ኤለመንት፣ ይሄ አተም ኦፍ ኤለመንት አተሞች ራሳቸውን ችለው ነው እንደዚህ የሚኖሩት ምንም አይነት ነገር። ሞለኪል ከሆነ ደግሞ አንድኛው አተም ከሌላኛው አተም ጋር ባይንድ አድርጎ ያሳያቸዋል ማለት ነው። በዚህ አይነት መልክ ነው ኤግዚስት የሚያደርጉት። ይሄ እኔ ሞለኪል ፎርም ነው። ለምሳሌ ዳያቶሚክ ሞለኪል ነው። አንድኛው አተም ከሌላኛው አተም ጋር ባይንድ አድርጎ ግን ሲሚላር አተሞች ናቸው ይሄን ፎርም ያደረጉት። ስለዚህ ይሄ ሞለኪል ኦፍ አን ኤለመንት፣ ይሄ ደግሞ አተም ኦፍ አን ኤለመንት ነው ማለት ነው። አተም ማለት ራሱን ችሎ የሚኖር ነው። ሞለኪል ማለት ደግሞ ሲምፕሊ ዋን አተም ከሌላኛው አተም ጋር ባይንድ አድርገው የሚገኙበት ነው ማለት ነው። ወይም ኮቫለንትሊ ሸርድ የሆኑ ናቸው ማለት ነው። ይሄ ደግሞ ሞለኪል ኦፍ ኮምፓውንድ፣ ይሄ በኮምፓውንድ መልክ ነው። ዜር ኢዝ ዋን ሰብስታንስ ኤንድ አዘር ሰብስታንስ፣ ሁለት አይነት ሰብስታንስ ለምሳሌ ይሄ ሃይድሮኒየም አዮን ሊሆን ይችላል ወይም አሞኒያ ሊሆን ይችላል ማለት ነው። በዚህ አይነት መልክ በኮምፓውንድ መልክ ሲሆን የተለያዩ አተሞች ኬሚካሊ ባይንድ ሲያደርጉ ነው ማለት ነው። እዚህ ላይ ሚክስቸር ኦፍ ቱ ኤለመንት ኤንድ ኮምፓውንድ፣ አሁን ለምሳሌ የሆነ ኤለመንት አለ። ኤለመንት ይሄኛው ኤለመንት ከሆነ ሌላኛው ደግሞ እዚህ ላይ እንደምትወስዱት በሞለኪል መልክ ያለ ሌላ ኤለመንት አለ። ይሄ ደግሞ ኮምፓውንድ አለ። ሶ ሚክስቸር በዛ አይነት መልክ ነው፣ ባይንድ አይደራረግም። ሶ ፊዚካሊ ሰፓሬት መደረግ የሚችል ነው። ዊክ ኢንተርፓርቲክል ፎርስ ነው ያላቸው በመካከላቸው። ስለዚህ ይሄን በዛ አይነት መልክ መረዳት ይቻላል። ታይፕስ ኦፍ ሚክስቸር፣ ሚክስቸር ክላሲፋይ ኢንቱ ቱ ሆሞጂኒየስ ኤንድ ሄትሮጂኒየስ ብለን እንጠራቸዋለን። ሆሞጂኒየስ ፍሮም ዘ ኔም ዋት ዩ አንደርስታንድ፣ ሆሞ ሚንስ ዩኒፎርም ማለት ነው፣ አንድ አይነት ማለት ነው። ስለዚህ ይሄኛው ጂኔስ ስፒሺየስ ነው። ስለዚህ ሆሞ ስፒሺየስ ናቸው፣ ምንም አይነት ባውንደሪ የላቸውም። ሶ ኤ ኮምፖዚሽን ኦፍ ኤ ሚክስቸር ኢዝ ዩኒፎርም ስሩ አውት ኢት ካኖት ዲቴክትድ ዊዝ ኔክድ አይ፣ በአይናችን መለየት የማንችለው ነገር ነው ሆሞጂኒየስ ብለን የምንጠራው ማለት ነው። ኤግዛምፕል ሹገር ዲዞልቭድ ኢን ዋተር አፍተር ፎርሜሽን ኦፍ ሶሉሽን፣ ወይም ሹገር በወተር ዲዞልቭ ከሆነ በኋላ ሶሉሽኑን ይሄ ሹገር ነው ያኛው ደግሞ ወተር ነው ብለን በአይናችን ዲቴክት ማድረግ አንችልም ማለት ነው። ሄትሮጂኒየስ ሚክስቸር በምንጠራው ኢት ኢዝ ኤ ኮምፖዚሽን ኢዝ ኖት ዩኒፎርም ስሩ አውት ማለት ነው። የሱ ተቃራኒ ማለት ነው። እዚህ ላይ መረዳት ትችላላችሁ። ሄትሮጂኒየስ ሚክስቸር ሹገር ሚክስድ ዊዝ አይረን በአይናችን መለየት ይቻላል እዚህ ላይ ማለት ነው። ጥቁር ለምሳሌ አይረን ነው ብለን እንጠራለን። በማግኔት ደግሞ እንደ በቀላሉ ሰፓሬትድ የሚደረግ አይነት ከሆነ ሄትሮጂኒየስ ሚክስቸር ተብሎ ይጠራ ማለት ነው። ክላሲፊኬሽን ኦፍ ማተር፣ ማተርን ክላሲፋይ ስናደርግ አሴ ሚክስቸር አሴ ኤለመንት እያል በክላሲፋይ ማድረግ እንችላለን ማለት ነው። ሶ ማተር ክላሲፋይ ኢንቱ ቱ አሴ ሚክስቸር ኤንድ ፒውር ሰብስታንስ መልክ ማለት ነው። ሚክስቸር እና ፒውር ሰብስታንስ ብለን በሁለት እንከፍለዋለን ማለት ነው። ሚክስቸር ብለን የምንጠራው ደግሞ በሁለት ይከፈላል፣ ሆሞጂኒየስ ኤንድ ሄትሮጂኒየስ ብለን እንጠራለን። ሚክስቸር ሰፓሬትድ ባይ ፊዚካል ሜትድ ነው። ሁልጊዜም ሚክስቸርን በፊዚካል ሜትድ ሰፓሬትድ ይደረጋል። ሌላው ፒውር ሰብስታንስ ብለን የምንጠራው ሚክስቸር ፎርም የተደረገው ባይ ዘ ወይ ከፒውር ሰብስታንስ ነው። ስለዚህ ፒውር ሰብስታንስ ደግሞ በሁለት ይከፈላል፣ ኮምፓውንድ ኤንድ ኤለመንት ነው። ኤለመንት ራሱን ችሎ በሶስት ይከፈላል፣ ሜታል፣ ሜታል ኤንድ ሜታል እያል እንከፍለዋለን። እነዚህ ግን ሰፓሬሽን ባይ ኬሚካል ሚንስ ነው። ኤለመንት እና ወይም ኮምፖነንት ኦፍ ኮምፓውንድ ኤንድ ኮምፖነንትስ ኦፍ ኤለመንትን ኤለመንት እንኳ ምንም አይነት ኮምፖነንት ባይኖረው ግን በኬሚካል ሚንስ ኤለመንትን ከኮምፓውንድ መለየት ይቻላል ማለት ነው። በዚህ አይነት መልክ መረዳት ትችላላችሁ። ክላሲፋይንግ ዘ ፎሎዊንግ ይለናል። እስቲ አንድ ጥያቄ ስጣችሁ። አልሙኒየም ፎይል፣ ቤኪንግ ሶዳ፣ ሚልክ፣ ኤር፣ ኮፐር ዌር እነዚህን መለየት ነው። አልሙኒየም ፎይል ማለት ቲስ ኤለመንት ነው። ባይ ዘ ወይ
ኤለመንት ነው፣ ሰብስታንስ ኤለመንት ነው። ቤኪንግ ሶዳ ሰብስታንስ ኮምፓውንድ ነው፣ ምክንያቱም ሶዲየም ካርቦኔት ነው። ሌላኛው ሚልክ ሚክስቸር ሆሞጂነስ ሚክስቸር የሆነ ነው። ኤርም እንደዚሁ ሚክስቸር ነው፣ ሆሞጂነስ ሚክስቸር ነው። ኮፐር ዋየር ኤለመንት ነው፣ ሰብስታንስ ነው፣ ግን ኢት ኢዝ ኤለመንት ማለት ነው። እንደዚህ አይነት አይዴንቲፊኬሽን መለማመድ አለባችሁ ማለት ነው። 1.3 ሳይንቲፊክ ሜዠርመንት እንግዲህ ዩኒቷን ከምትማሩት በሞጁላችሁ 1.3 ማለት ሳይንቲፊክ ሜዠርመንት ነው። ዩዝድ ቱ ሜዠር ኳንቲቴቲቭ ፕሮፐርቲ ኦፍ ማተር ማተርን ኳንቲቴቲቭሊ ፕሮፐርቲያቸው ማየት ነው እዚህ ላይ ወይም ሜዠር ማድረግ ወይም መለካት ነው ሳይንቲፊክ ሜዠርመንት ነው የምንጠራው። ሌላው ኤስአይ ቤዚክ ዩኒቶች አሉ። እነዚህ ዩኒቶች ብዙ ጊዜ ከሰባተኛ ክፍል ጀምራችሁ የተማራችኋቸው ናቸው። እዚህ ላይ ሌንግዝ ሜትር አለ፣ በኤም ይገለጻል። ማስ ኪሎግራም አለ፣ ኬጂ ነው። ታይም ሰከንድ አለ፣ ኤስ ነው። ኤሌክትሪክ ከረንት ኢዝ አምፒየር ኤንድ ቴምፕሬቸር ከልቪን። እንዲሁም ደግሞ አማውንቱ ሰብስታንስ ሞል ወይም አቮጋድሮ ነምበር የሆነ ማለት ነው። ሉሚነስ ኢንቴንሲቲ ካንደላ ወይም ሲዲ ብለን ጠራቸዋለን ማለት ነው። እነዚህ ፋንዳሜንታል ዩኒቶች ነው። ሌላውም ኬሚስትሪ ላይ መረዳት ያለባቸው እንዲሁም ፊዚክስ ላይ ሳይንቲፊክ ሜቶድ ላይ በምትማሩ ወይም ሜዠርመንት ላይ በምታስታውሱ ለስሞለስት ለሆነ ሜዠርመንት ወይም ሜዠርድ የምታደርጉ ቫልዩ ማይክሮ፣ ሚሊ፣ ጌጋ ያን ወይም ትልልቅ ነምበሮች ሲኖሩ የምንገልጽባቸው መንገዶች አሉ። ሶ እነዚህን ፕሪፊክሶች መያዝ ይጠበቅባቸዋል። ቴራ ማለት 10 ዘ ፓወር ኦፍ 12 ነው። ጊጋ ብለን የምንጠራው ደግሞ 10 ዘ ፓወር ኦፍ 9 ነው፣ ወይም ቢሊየን ብለን የምንጠራው አለ። ሜጋ እነዚህ አይነት ቫልዩዎችን መያዝ ይጠበቅባቸዋል። ሚሊ ምን እንደሆነ እነዚህን እናንተ ተረዷቸው። ማስ ሜዠር ኦፍ ዘ አማውንት ኦፍ ማተር ማስ ብለን የምንጠራው የአንድን ማተር አማውንት የሚገልጽልን። ዌይት ሪፈርስ ቱ ግራቪቴሽናል ፑል ነው ኦር ፑሽንግ ነው። ይሄኛው ዌይት ብለን የምንጠራው ግራቪቴሽናል ፑል ነው ይሄኛው፣ ምክንያቱም ኤምጂ ነው። ማስ እና ዌይት ትልቅ ልዩነት አላቸው። በተለምዶ ማስ ዌይት አንድ ነው። ዌይት ወይም ክብደትሽ ምን ያህል ነው ሲባል ክብደት ማለት ዌይት ነው። ሲዝ ማስ ታይምስ ግራቪቲ ነው። ማስ ግን ብለን የምንጠራው ራሱ ኤም ነው። አማውንት ኦፍ ሰብስታንስ ወይም አማውንት ኦፍ ማተርን በሆነች ኮንቴነር ውስጥ ያለውን ነገር መጠኑን የሚገልጽልን ነው፣ ወይም መጠነ ቁስ ብለን እንጠራዋለን። ማስ ብለን የምንጠራው ዌይት ግን ኢት ኢዝ ፎርም ኦፍ ፎርስ ነው ማለት ነው። የፎርስ አንድ ፎርም ነው ማለት ግራቪቴሽናል ፎርስ ነው። ቴምፕሬቸር ብለን የምንጠራው ሴልሺየስ ነው መለኪያው። ሪፕሬዘንት ባይ ዲግሪ ሴልሺየስ ቤዝድ ኦን ፍሪዚንግ ፖይንት ኦፍ ዋተር 0 ዲግሪ ሴልሺየስ ወይም ቦይሊንግ ፖይንት ኦፍ ዋተር 100 ዲግሪ ሴልሺየስ። እዚህ ላይ ኬልቪንም በኬልቪንም ደረጃ እንደዚህ መግለጽ ብቻ ነው። ዲግሪ ሳይን ዲግሪ የለውም እሱ ላይ ዲግሪ ያለው ለዲግሪ ሴልሺየስ ብቻ ነው ማለት ነው። ኦኬ ኢኩዌሽን ፎር ቴምፕሬቸር ኮንቨርዥን። እዚህ ላይ ቴምፕሬቸር ኮንቨርዥን ላይ የምንጠቀምበት ፎርሙላዎች አሉ። እነሱ ፎርሙላዎች መያዝ ይጠበቅባቸዋል። ይሄ ዲግሪ ሴልሺየስን ወደ ዲግሪ ፋራናይት ለመቀየር የምንጠቀምበት ፎርሙላ ነው እዚህ ላይ፣ ወይንም የሆነ ዲግሪ ፋራናይቱ ወደ ዲግሪ ሴልሺየስ ለመቀየር የምንጠቀምበት ፎርሙላ ነው ማለት ነው። ይቺ መያዝ አለባቸው። ዲግሪ ሴልሺየስ ኢዝ ኢኳል ቱ ዲግሪ ፋራናይት ማይነስ 32 ታይምስ ዋት 5/9 ነው ማለት ነው። ሌላኛው ዲግሪ ሴልሺየስን ወደ ኬልቪን ለመቀየር የምንጠቀምበት ፎርሙላ ይሄ ያለ ማለት ነው። ሁለቱም መያዝ ተገቢ ነው። ይሄ ከመጀመሪያው ኢኩዌሽን ጋር ተመሳሳይ ነው። ሪአሬንጅ ማድረግ ብቻ የሚጠበቅባቸው ሁለቱ ኢኩዌሽኖች አንድ አይነት፣ ሁለቱን ከያዛችሁ በቂ ነው ማለት ነው። ሌላው ቴምፕሬቸር ኮንቨርዥን ብለን ከምንጠራው ውስጥ የተለያዩ አሁን 28 ዲግሪ ሴልሺየስን ወደ ኬልቪን እንቀይር ብንል 28 + 273 ብለን መስራት እንችላለን ማለት ነው። ዳይሬክት የሚመጣልን መልስ ይኖራል ማለት ነው። እንደዚህ አይነት ነገር ተለማመዱ። 28ን ደግሞ ወደ ፋራናይት ለመቀየር እዛ ፎርሙላ ውስጥ መተካት ይቻላል ማለት ነው። በዚህ አይነት መልክ ተክተን መስራት ይቻላል ማለት ነው። ኦኬ ቮሊዩም በሜትር ኪዩብ ብናስብ 1 ሜትር ኪዩብ 1000 ሊትር ነው። 1 ሊትር ደግሞ እዚች ላይ በጽሁፍ ደረጃ በሜትር ኪዩብ ላይ 1 ሜትር ኪዩብ which is equal to 1000 ሊትር ነው። ይህ ደግሞ እዚህ ላይ ደግሞ 1 ሊትር ብለን የምንጠራው 1000 ሴንቲሜትር ኪዩብ እንዲሁም ደግሞ 1000 ዋት ሚሊ ሊትር። ይሄ ከማጋ እኩል ነው ማለት ነው። ከ1 ዴሲሜትር ኪዩብ ጋርም ተመሳሳይ ነው ማለት ነው። እነዚህን አይነት ሪሌሽን መያዝ አይከፋም። ኦኬ ዩኒቱ በጣም ሰፋ ያለ ነው። እዚህ ላይ የምታዩት ያው ኪዩብ 1 ሜትር ኪዩብ ብለን የምንጠራው ሄቱም ሌንግዙም እና ዋይድዙም ሁሉም ነገር ሄት እንደዚህ የምታዩት 1 ሜትር፣ እዚህ ላይ ደግሞ የምታዩት ሌንግዙ ራሱ 1 ሜትር፣
ሌላው ደግሞ ይሄን በዚህ ላይ እንደምታዩት ዋይድ እዚች ላይ ያለችው እሷም 1 ሜትር ከሆነ ስለዚህ 1 ሜትር ባይ 1 ሜትር ባይ 1 ሜትር እንደዚህ ማለት ነው። ስለዚህ 1 ሜትር ወደዚህ 1 ሜትር በዚህ 1 ሜትር ሶ ሜትር ኪዩብ ብለን ጥረዋለን ማለት ነው። ዴንሲቲ ማስ ፐር ቮሊዩም ነው። ስለዚህ ከሶሊቢሊቲ ጋር ተመሳሳይ ሶሊቢሊቲ ብለን ከምንጠራው ጋር ማስ ፐር ቮሊዩም ጋር ተቀራራቢ ነው ማለት ነው። ሶ ዴንሲቲ ግራም ፐር ሚሊሊትር ሞስት ኦፍ ዘ ታይም ይኖረናል። እንዲሁም ደግሞ ኪሎግራም ፐር ሊትር ይገለጽ ይችላል ማለት ነው። ሚሊሊትር እንዲሁም በሴንቲሜትር ኪዩብ ሲገልጹ ግራምን ነው የምትጠቀሙት። እዚህ አንድ ምርጥ ነገር አለች እንደ ቀልድ የምታዩት ነገር ጋዝ ዴንሲቲ አር ዩዥዋሊ ኤክስፕረስድ ኢን ግራም ፐር ሊትር ነው ለጋዞች። ሌሎቹ ግን ለሊኪዶች ግን ይህኛውን እንጠቀማለን ግራም ፐር ሚሊሊትር ሞስት ኦፍ ዘ ታይም እንጠቀማለን ማለት ነው። ግን ለጋዝ ግን ግራም ፐር ሚሊሊትር ተገቢ ነው ማለት ነው። ፕራክቲስ ዘ ዴንሲቲ ኦፍ ኤ ፒስ ኦፍ ኮፐር ዋየርስ ኢዝ 8.96 ግራም ፐር ሴንቲሜትር ኪዩብ ካልኩሌት ዘ ቮሊዩም ኢን ሴንቲሜትር ኦፍ ኤ ፒስ ኦፍ ኮፐር ዊዝ ማስ ኦፍ ዚስ ዋን ነው የሚለን። ይህ ቀላል ነገር ነው ማለት እንደ ጀማሪ እንደመሆናችሁ መጠን መቶ የለብንም። ይሄኛው 8.96 ግራም ፐር ሴንቲሜትር ኪዩብ ነው የተሰጠን። ቲዝ ዴንሲቲ ነው በት ዴንሲቲ which is equal to ማስ ፐር ቮሊዩም ነው። ይሄን ክሎስ ብታደርጉ ማስ ተሰጥቷቸዋል። የተፈለገው ምንድነው ማለት ነው ካልኩሌት ቮሊዩም ነው። ሶ ቮሊዩምን ለማግኘት ቮሊዩም which is equal to ምን ይሆናል ማለት ነው ቮሊዩም which is equal to ማስ ፐር ዴንሲቲ ነው ማለት ነው ቮሊዩም ማለት። ስለዚህ ቁጥሩን መተካት ይቻላል። ማስ አለን 4.8 ስለዚህ ዴንሲቲ is equal to ማስ ፐር ቮሊዩም ችን ክሎስ አድርገን ቮሊዩም ደግሞ ማስ ፐር ዴንሲቲ ነው ስታካፍሉ 0.478 ሴንቲሜትር ኪዩብ አለው ማለት ነው። ሌላው 1.4 ፕሮፐርቲ ኦፍ ማተር ነው። ማተር የራሳቸው ፕሮፐርቲ ያላቸው ኳንቲቲቭሊ ወይም ኢን ተርምስ ኦፍ ኳንቲቲ ሶሪ ኦኬ 1.4 ፕሮፐርቲ ኦፍ ማተር ፕሮፐርቲ ኦፍ ማተር ኳንቲቴቲቭ ሊሆን ይችላል እንዲሁም ደግሞ ኳሊቴቲቭ ሊሆን ይችላል ማለት ነው። ስለዚህ ኳንቲቴቲቭ ፕሮፐርቲ ኦፍ ማተር ኤክስፕረስድ ዩዚንግ ነምበር ነው ኳንቲቲ ነምበር ነው። ኳሊቴቲቭ ብለን የምንጠራው ደግሞ ምንድነው ማለት ነው ኳሊቲ ላይ ብቻ ዲፔንድ የሆነ ማለት ነው። ስለዚህ አይዴንቲቲ ወይንም ታይፕ ላይ ብቻ ዲፔንድ የሚሆን ማለት ነው። ፊዚካል ፕሮፐርቲ ካን ቢ ኦብዘርቭድ ኤንድ ሜዠርድ ዊዛውት ቼንጂንግ ዘ ሰብስታንስ ነው። ስለዚህ ፊዚካል ፕሮፐርቲ በሁለት እንከፍላቸዋለን። ፊዚካል ፕሮፐርቲ በሁለት ክላሲፋይ እናደርገዋለን። ኢንቴንሲቭ ኤንድ ኤክስቴንሲቭ ፊዚካል ፕሮፐርቲ ብለን እንከፍላለን ማለት ነው። ፎር ኤግዛምፕል ከለር፣ መልቲንግ ፖይንት ኤንድ ስቴት ኦፍ ማተር እነዚህኞቹ ሁሉም ስታያቸው ኢንቴንሲቭ ነገር ናቸው ማለት ነው። ስለዚህ ኢንቴንሲቭ ፊዚካል ፕሮፐርቲ ምንድን ነው፣ ኤክስቴንሲቭ ምንድን ነው ማለት ነው። ሶ ፊዚካል ቼንጅ ዘ አይዴንቲቲ ኦፍ ዘ ሰብስታንስ ስቴይ ዘ ሴም አይቀየርም። አይዴንቲቲው ወይም ኮምፖዚሽኑ መቼም ሊቀየር አይችልም በፊዚካል ቼንጅ ጊዜ ማለት ነው። ኤግዛምፕል ቼንጂንግ ስቴት ኦፍ መልቲንግ ፍሪዚንግ ለምሳሌ ወተርን አይስን መልት ብታደርጉት ወደ ሊኪድ ነው የሚቀየረው። ግን ወተር ሊኪድ ነው። ወተር ሶሊድ የነበረው ወተር ሊኪድ ነው። ወተር የሚለውን ነገር አይቀይርም ማለት ነው። በዚህ መሰረት አይዴንቲቲ ላይ ዲፔንድ የሚሆን ፊዚካል ፕሮፐርቲ አሉ ማለት ነው። ኬሚካል ፕሮፐርቲ ዜር ኢዝ ኒው ሳብስታንስ ፎርሜሽን ቼንጁ ደግሞ ሁልጊዜም ኮምፖዚሽን ላይ አልተር ያደርጋል። አዲስ ነገር ይፈጠራል፣ ስሪቱ ይቀየራል። ፎር ኢንስታንስ ካርበን ሪአክት ዊዝ ኦክሲጅን ፎርም ካርበን ዳይኦክሳይድ። ሶ ካርበን ዳይኦክሳይድ ከካርበን የተፈጠረ ነው። ካርበን ግን አስ ፒውር ስቴት ማግኘት አንችልም። ነን ሪቨርሲብል ነው ይሄኛው ማለት ነው። ግን በኬሚካል ሚንስ ይቻላል። ፍሌሜብል፣ አሲዲቲ፣ ኮሮሲቭ፣ ሪአክቲቪቲ እነዚህ የምታያቸው ኬሚካል ፕሮፐርቲ ብለን እንጠራቸዋለን። ኬሚካል ቼንጅ ብለን የምንጠራው ዘ ኦሪጂናል ሰብስታንስ ኖ ሎንገር ኤግዚስት መጀመሪያ የነበረው ሰብስታንስ ሁልጊዜም ሊኖር አይችልም። በኬሚካል ቼንጅ ጊዜ አዲስ ይሆናል። ለምሳሌ ኮምፖዚሽን ሊሆን ይችላል፣ ማቃጠል፣ ዳይጀሽን እነዚህ ነገሮች ፕሮሰሱ ሪቨርሲብል አይደለም ማለት ነው። ስለዚህ ፊዚካል ፕሮፐርቲ በሁለት ከፍለነዋል። ኤክስቴንሲቭ ኤንድ ኢንቴንሲቭ ነው። ኤክስቴንሲቭ ፕሮፐርቲ ዲፔንድስ ኦን አማውንት ኦፍ ሰብስታንስ። ባይ ዘ ዌይ ኤክስቴንሲቭ ፊዚካል ፕሮፐርቲ ብለን የምንጠራው አማውንት ኦፍ ሰብስታንስ ላይ ዲፔንድ የሚሆን ነው። ስለዚህ ይህን ለመለየት ኢንቴንሲቭ እና ኤክስቴንሲቭ ብለን የምንጠራቸው ኢንቴንሲቭ ኳሊቲ ላይ ነው፣ ኤክስቴንሲቭ አማውንት ላይ ነው። እዚህ ላይ ለምሳሌ ዴንሲቲ ማስ ኦቨር ቮሊዩም ነው። ማስ ኤክስቴንሲቭ ነው፣ ዲፔንድስ ኦን አማውንት ነው። ቮሊዩም ኤክስቴንሲቭ ነው፣ ዲፔንድስ ኦን ዋት
አማውንት ላይ ነው ማለት። ስለዚህ ኤክስቴንሲቭ ኦቨር ኤክስቴንሲቭ ዴንሲቲ ኢንቴንሲቭ እናገኛለን። ሶ ኤክስቴንሲቭ ኦቨር ኤክስቴንሲቭ ምን ይሰጠናል ማለት ነው? ኢንቴንሲቭ ነው። ኢንቴንሲቭ ኦቨር ኢንቴንሲቭ ኦልዌይስ ኢንቴንሲቭ ነው። በዚህ መሰረት እነዚህ ክሪክሮስ እያደረጋችሁ ትለማመዳላችሁ ማለት ነው። እና ኤክስቴንሲቭ ፊዚካል ፕሮፐርቲ አማውንት ላይ ዲፔንድ የሚሆን ነው። ለምሳሌ ማስ፣ ሌንግዝ መጠናቸው ላይ ዲፔንድ ይሆናል ማለት ነው። በዚህ አይነት መልክ እንድትረዱ። ኢንቴንሲቭ ፊዚካል ፕሮፐርቲ ዱ ኖት ዲፔንድስ ኦን አማውንት ኦፍ ማተር ላይ ኤግዛምፕል ዴንሲቲ፣ ቴምፕሬቸር፣ ከለር። አሁን ለምሳሌ ዴንሲቲ 1 ግራም ኦፍ ወተር በአንድ ሚሊሊትር ውስጥ የምናስብ ከሆነ 100 ግራም ኦፍ ወተር ቮሊዩሙን ከፍ ብታደርጉትም ዴንሲቲው የራሱ የወተር ኳሊቲ ብቻ ነው ማለት ነው። 1 ግራም ፐር ሚሊሊትር ከሆነ ሁልጊዜም የወተር አትሩም ቴምፕሬቸር ወይም ኮንዲሽኑ ተጠብቆለት ዴንሲቲው አይቀየርም ማለት ነው። ስለዚህ ኳሊቲ ላይ ብቻ ዲፔንድ የሚሆን ምን ብለን እንጠራዋለን ማለት ነው? ኢንቴንሲቭ ፊዚካል ፕሮፐርቲ ነው። ሌላው 1.5 አንሰርቴኒቲ ኢን ሜጀርመንት ነው። ይሄ ፊዚክስ ላይ የተማራችሁት ነው። አንሰርቴኒቲ ኢን ሜጀርመንት ብለን የምንጠራው ምን ማለት ነው? ኤግዛክት ነምበር ዊዝ ዲፋይንድ ቫሊዩ። ይሄ ኤግዛክት ነምበር ብለን የምንጠራው ዊዝ ዲፋይንድ ቫሊዩ አለ። ኤግዛክት እና አንኤግዛክት ብለን የምንጠራው ሁለት ነገሮችን እንገልጻለን ማለት ነው። ኤግዛምፕል ካውንቲንግ ነምበር ኮንቨርዥን ፋክተር ቤዝድ ኦን ዴፊኒሽን ነው። ኤግዛክት ነምበር ላይ እስቲ አንድ ነገር እናስታውስ። ኢንኤግዛክት ብለን የምንጠራው ነምበር ኦብቴንድ ባይ ኤኒ ሜትድ አዘር ዛን ካውንቲንግ ማለት ነው። በተለያየ ሜትድ አንኤግዛክት በሆነ ነገር መልክ የምንገልጻቸው አሉ። ስለዚህ አንሰርቴኒቲ ብለን የምንጠራው አንኤግዛክትነስ ነው፣ ትክክል አለመሆን እንደ ማለት ነው። ሶ ኤግዛምፕል ሜጀርድ ቫሊዩ ኢን ላብራቶሪ። ስለዚህ አንኤግዛክትነስን ሜጀር የምናደርግበት መንገድ አንደኛው ወይንም ኢንዲኬት የሚያደርገን ነገር ሲግኒፊካንት ፊገር ነው ማለት ነው። ስለዚህ ዩዝድ ቱ ኤክስፕረስ ዘ አንሰርቴኒቲ ኦፍ ኢንኤግዛክት ነምበር ኦብቴንድ ባይ ሜዥርመንት፣ ትክክል ያልሆኑ ወይም አንሰርቴኒቲ ኦፍ ኢንኤግዛክት ነምበር ወይም በፍራክሽን የተቀመጡ ነምበሮችን የሚገልጽልን ወይንም ስህተታችንን በቀላሉ ሊያሳየን የሚችል ሲግኒፊካንት ፊገር ነው ማለት ነው። ሲግኒፊካንት ፊገር ብለን የምንጠራው ዘ ላስት ዲጂት ኢን ሜጀርድ ቫሊዩ ኢዝ አን አንሰርቴን ዲጂት ተብላ ትጠራለች። ላስት ዲጂት ማለት በቁጥር ላሳያችሁ። ለምሳሌ 3.456 እነዚህ ዲጂቶች የምታዩት አሁን ይሄ ቶታሊ ከዴሲማል ፕሌስ በኋላ ያለው ሚሊ የሚለውን ቃል ይገልጽላቸዋል። እዚህ ላይ ያለላችሁ 10 ቤት፣ እዚህ ላይ 100 ቤት እና 1000 ቤት አላችሁ ወይም ሚሊ ማለት ነው። ስለዚህ እቺ መጨረሻ የምታገኟን ነምበር አንኤግዛክት ወይም ኤስቲሜትድ ማድረጊያ ነምበራችን ናት። እቺኛቱ ወይም ኤስቲሜት ማድረጊያ ናት። ምክንያቱም እቺ ቁጥር የፈለገችውን ነምበር ወይም ስህተታችን ሊገልጽልን ይችላል። ወደዚህ ያሉት ግን ላርጅ ነምበር ናቸው ከዚች ሪላቲቭሊ ስትወስዱ። ምክንያቱም በሚሊ እየለካችሁ በሴንቲ ቤት ማየት ትክክል አይሆንም ማለት ነው። ለምሳሌ ይሄን ዲጂት እንውሰድ። እዚህ ላይ እንደምታዩት ዋን አለ፣ ዋን ነው ያለው። ግን እዚህ ላይ ዋን ብቻ ብላችሁ ሌላ ፍራክሽን ቱ ነው ያለው። በመካከሉ ግን ትንንሽ ፍራክሽኖችን ማየት አልቻለም። እዚህ ቦታ ግን 1 ፖይንት ሰምቲንግ 1 ፖይንት ሰምቲንግ ሶ ይቺ 1 ፖይንት ምናምን ብላ የምጠራን አንኤግዛክት የሆነችን ፖይንት ትነግረናለች። እዚህ የምታገኛቸው ትንንሽ ፍራክሽኖች አንኤግዛክት መሆኑን ይገልጹልናል ማለት። እዚህ ላይ ግን ሞስት ጋር ዋን ነው የሚሆነው አሊያም ደግሞ ቱ ነው የሚሆነው። ስለዚህ ይሄ ስህተቱን ብዙን ሊገልጽልን አይችልም። እችኛቱ ግን ትገልጽልናለች ማለት ሶ ዲጂቱ ወይም ፊገሩ በጨመረ ቁጥር አንኤግዛክትነሱን ይገልጽልናል ወይንም አንሰርቴኒቲ ኢን ሜዥርመንት መኖሩን ያሳየናል ማለት ነው። እዚህ ላይ ጋይድላይንስ ፎር ሲግኒፊካንት ፊገር። እንግዲህ ሲግኒፊካንት ፊገር ላይ ስታዩ ኤኒ ነን ዜሮ ዲጂት ኢዝ ሲግኒፊካንት። ኤኒ ነን ዜሮ ነምበሮች ሲግኒፊካንት ፊገሮች ናቸው ማለት ነው። ሌላው ዜሮስ ቢትዊን ነን ዜሮ ኦር ሳንድዊች ዜሮ ሁልጊዜም ፊገር ናቸው ማለት ነው። እዚህ ላይ 1 0 0 1 2 0 ሰምቲንግ ነበር። ዜሮ ቢትዊን ነን ዜሮ መካከል ካገኛችኋቸው ሁልጊዜም ፊገር ናቸው ማለት ነው። ይሄ አንዱ ነው፣ ሳንድዊች ዜሮ ብለን እንጠራዋለን። ሌላኛው ዜሮስ ቱ ዘ ሌፍት ኦፍ ዘ ፈርስት ነን ዜሮ ነምበር ወይም ዜሮ ቢፎር ነን ዜሮ ከሆነ ኖት ፊገር፣ ይሄ ፊገር አይደለም ማለት ነው። ስለዚህ በኤግዛምፕል ደረጃ 0.001224 ቢመጣ ይሄ ነን ዜሮ ነው ማለት ነው። በዚህ አይነት መልክ መግለጽ ይቻላል። ዜሮስ ቱ ዘ ራይት ኦፍ ዘ ላስት ነምበር ዘ ላስት ነን ዜሮ ዲጂት አር ሲግኒፊካንት ኢፍ ዴሲማል ኢዝ ፕሬዘንት ነው የሚለን። ይሄም ሌላኛው ነው ማለት ነው። አፍተር ዜሮ አፍተር ነን ዜሮ ፊገር ነው ማለት ነው።
ይሄኛው ለምሳሌ እዚህ ላይ 1.00000 something there is a decimal place እነዚህ ሁሉ ዜሮ ከነን ዜሮ በኋላ ስለመጡ ፊገሮች ናቸው ማለት ነው። ስለዚህ zeros to the right of the last non-zero digit are not significant if decimal is not present። ይሄ አምቢጊቲ የሚከሰትበት ከሆነ ነው። ለምሳሌ እንደዚህ ማለት 10000 እንደ ፊገር አናስባቸውም። ምክንያቱም አምቢጊቲ ያለው ምን መኖር አለበት ማለት ነው። ዴሲማል ፕሌስ ግዴታ መኖር አለበት ፊገር ለመባል ማለት ነው። በዛ መልክ መስራት ይቻላል ወይም መለየት ይቻላል። ሲምፕሊፋይድ ሩል አሉን እዚህ ላይ ሩሎች መውሰድ እንችላለን። ኢፍ you cannot write the number without the zero they are space filler and not significant figure ይለናል። እዚህ ላይ እንደዚህ የምትወስዱት ኤግዛምፕል cannot write 1100 without the zeros ይለናል። እንደዚህ አድርገን ማስቀመጥ አለብን። ይሄኛው እነዚህ ሁለቱን ዜሮዎች ኢግኖር አድርጓቸው ቱ ፊገር ብሏቸዋል። ለምን በሳይንቲፊክ ኖቴሽን ስታስቀምጡ ሞስት ኦፍ ዘ ታይም ባለ ሁለት ፊገር ሆኖ መቀመጥ ስለሚችሉ ነው። በት 1100.0 ከሆነ ግን 5 ፊገር አለው ማለት ነው። there has to be a reason for all ሶስት ዜሮ ማለት ነው። 0.0012 ቢመጣላችሁ ቢፎር ነን ዜሮ ዜሮ ምንድናቸው ማለት ነው። ቢፎር ነን ዜሮ ከሆኑ ዜሮዎች ፊገር አይደሉም ማለት ነው። ስለዚህ እነዚህ የመጀመሪያዎቹ ሁለቱ ይጠፋሉ። ፋይናሊ የምታገኙ ዛይ ቱ ፊገር ነው። ይሄኛው ሁለቱን አጥፍታችኋት ግን አፍተር ነን ዜሮ ያሉት ግን ሁለቱ ፊገሮች ናቸው ማለት ነው። ፎር ፊገር አለ ማለት ነው። ፕራክቲስ ናቸው እነዚህ። ምን ያህል ፊገር አለ? ዲተርማይን ዘ ነምበር ኦፍ ሲግኒፊካንት ፊገር ኢን ኢች ኦፍ ዘ ፎሎዊንግ 345.5 ሴንቲሜትር አራት ፊገር ነው ያለው። ምክንያቱም ኦል ነን ዜሮ ዊዝ ዴሲማል ፕሌስ ፊገር ናቸው። ይሄኛው ባለ ሁለት ፊገር ነው። ይሄ ባለ ስንት ነው ማለት ነው? ባለ አራት ፊገር ነው። እዚህ ላይ ምንም እንኳ ችን ዜሮ ትጥሏትና ባለ ሁለት ፊገር ነው። እዚህ ላይ ባለ አምስት ፊገር ነው ማለት ነው። ሶ መልሳችሁን ፎር ፊገር አለው፣ ቱ ፊገር አለው፣ ፎር ፊገር አለው፣ ቱ ፊገር አለው ኤንድ ፋይቭ ፊገር አለው ማለት ነው። በዚህ መልክ መመለስ ትችላላችሁ። ካልኩሌሽን ዊዝ ሜዠርድ ነምበር ነው የሚለው። ካልኩሌሽን ላይ በሚሆኑበት ሰዓት ደግሞ በአዲሽን እና በሰብስትራክሽን ወይንም በመቀነስ እንዲሁም በመደመር ጊዜ የምትጠቀሙት ሩል አለ። አንሰራችን በምን አይነት መልክ ነው መቀመጥ ያለበት ነው ይሄኛው ዱሪንግ አዲሽን ኤንድ ሰብስትራክሽን። አንሰር ካንኖት ሃቭ ሞር ዲጂት ቱ ዘ ራይት ኦፍ ዘ ዴሲማል ሳን ኤኒ ኦፍ ኦሪጂናል ነምበር ነው የሚላል። ኤግዛምፕል ላሳያችሁ። ኤግዛምፕሉ ምንድን ነው? ለምሳሌ ይሄን 102.50 ከዴሲማል ፕሌስ በኋላ ሁለት ፊገሮች አሉት። ሁለቱ ልንደምር ነው። ይሄ ሁለት ፊገር ነው ያለው። ይሄ ከዴሲማል ፕሌስ በኋላ ሶስት ፊገር ነው ያለው። ወይም ይሄ ዴሲማል 1 2 3 ነው አፍተር ዴሲማል ፕሌስ። ይሄ ደግሞ አፍተር ዴሲማል ፕሌስ ቱ ዲጂቶች ናቸው አሉት። ይሄን ነምበር ደምራችሁ ካበቃችሁ በኋላ የምታገኙት መልስ ምን ያህል ፊገር እንደሚኖረው የምትወስኑት መቼ ነው? ድምሩ ይሄ መጣላችሁ። ሉክ ይሄ ድምር ነው 102.73 መጣላችሁ። ራውንድስ ቱ አፍተር ዴሲማል ፕሌስ ሁለት ዲጂት ወዳለው ነው ራውንድ የምታደርጉት እንጂ ወደ ሶስት ዲጂት አይሆንም። እንደነበረ አታስቀምጡ ማለት ነው። ስለዚህ መልሳችሁ ባለ አምስት ፊገር ነው። በትኖት 6 ማለት ነው። ባለ 6 ሳይሆን ባለ አምስት ፊገር ይሆናል ማለት ነው። ይሄ ለኛው ዱሪንግ መልቲፕሊኬሽን እና ዲቪዥን ጊዜ ደግሞ የሚሆነው ከሁሉም ሊስቲንግ ነምበሮቹ ወይም አብዝተን እንዲሁም አካፍለን የምንጠቀማቸው ነምበሮች አሉ። ከነዛ ነምበሮች መካከል አነስተኛ ፊገር ባለው ይቀመጣል ማለት ነው። ለምሳሌ እንውሰድ። ይሄ ሁለቱን ብናበዛ ፊገሩ ይሄ ባለ ሁለት ፊገር ነው ያለው። ሶ መልሳችን ባለ ቱ ሲግኒፊካንት ፊገር ነው ማለት ነው። ራውንድ የምናደርገው አሁን ይሄን አብዝተን 11.2154 ነው። ሶ ይሄ ቢሎ 5 ስለሆነ እዚህ ላይ የምታገኙት ሶ መልሳችን 11 ነው። ሶ ቱ ፊገር ይኖረናል ማለት ነው። እንደዚህ አይነት ነገሮችን መለማመድ አለባችሁ። ኤግዛክት ነምበር ላይ ብዙ ጊዜ ራውንዲንግ ምናምን ነገር አያስፈልግም። ሶ ኤግዛክት እና አንኤግዛክት ነምበር በመጠራቸው ምንድን ናቸው? Exact number do not limit answer because exact number have an infinite number of significant figure. Example, እዚህ ላይ in 1982 has a mass of እዚህ ላይ a penny minted after in 1982 has a mass of 2.5 gram. If we have 3 such pins
the total mass is 3 times 2.5 7.5 gram ነው። in this case 3 is an exact number and does not limit, so the number of significant figure in the results 2 ነው የምንጠቀመው ማለት ነው። መጨረሻ ያለውን እንወስዳለን ማለት ነው። ሶ መልቲፕል ስቴፕ ካልኩሌሽኖች ሊኖሩ ይችላሉ። በዛ ጊዜ የምንጠቀመው እያንዳንዳቸውን ቦዲ ማስ ህግን በመጠቀም ራውንድ እናደርጋለን ማለት ነው። ስለዚህ እስቲ ይሄን ጥያቄ ብትወስዱ 10.5 ፕላስ 10.65 እነዚህ ሁለቱን ብንወስድ ደመር ናቸው 11.6.2 ሊትር መጣልን። ግን ካልኩሌተር አንሰራችን ይሄ ነው፣ ግን እኛ ራውንድ አድርገነው ነው ይሄ መልስ የሚሆነው ማለት ነው። ካልኩሌተሩ ይሄን ይነግረናል፣ እኛ ግን ራውንድ ስናደርገው ይሄን ይሆናል ማለት ነው። ይሄን በተመሳሳይ እነዚህ አይነት ነገሮችን ተለማመዱ። ለዛሬ ይበቃናል። ቀጣይ ላይ አኩሬሲ ኤንድ ፕሪሲሽን በሰፊው እናያለን ማለት ነው። የሚቀጥሉ ፖርሽኖች አሉን። ይሄን ይመስላል ዩኒት 1 ላይ ፓርት 1 ይሄን ይመስላል ማለት ነው።